እናመሰግናለን። እንግዶቻችን አረፍ በሉ። ፕሮግራሙን በሃይማኖት አባቶች ጸሎት እንጀምረዋለን። ሁላችንም በያለንበት እንቁምና ጸሎት የሚያደርጉልን አባቶች ወደ መድረክ መጥተው በጸሎትና በምርቃት ነው የምንጀምረው። በኢትዮጵያዊ ባህላችንና እምነታችን ሁላችንም በያለንበት እንቁም። የሃይማኖት አባቶቻችን ፕሮግራሙን በጸሎትና በምርቃት ጀምሮልና ማይኩን ለነሱ ስጧቸው። ሁላችንም በያለንበት በጽሞና አንቁ። የተወደዱ ክቡር ዶክተር የኢትዮጵያ ሚኒስትር፣ ዛሬ በዚህ ቦታ የምናደርገው ጸሎት ሁሉም የሃይማኖት አባቶች ማለት ነው ለሚያምኑትም ለማያምኑትም የሚደረግ የሚያምኑትም የሚያምኑትም የጋራ ቋንቋ አላቸው። እሱም እውነት የሚለው ቃል ነው። በሃይማኖት በፍልስፍናም በሃይማኖት እውነት የሚለው ቃል ነፃ የሚያወጣ ነው። ግሩብ ነፃ ያወጣ ግሩብ ሕይወት አይሆንም። እልከኝነትም በሃይማኖት ታሪክ ምረት አያመጣም። ሰላም፣ ፍቅር፣ አንድነት ግን ብልጽግና ሰላም ታሪክ ይሰጣል። በእልከኝነት የሚሆነው ሁሉ ሃይማኖት ይቃወመዋል። ሃይማኖት ፍቅር፣ ሰላምን፣ አንድነትን የሚሰብክ ነው። ዛሬ በሀገራችን በኢትዮጵያ በእልከኝነት በፖለቲካ ምክንያት ወገኖቻችን ከሞቀ ቤታቸው ወጥተው ከወንዞቻቸው በሜዳ ላይ የወደቁበት ወቅትና ሰዓት ነው። ይህ ሃይማኖታችን ያው
ይዘዋል። በጣም የሚያሳዝን ይሆናል። ዛሬ ያለንበት ሀገር በጣም ያለ ዓለም ነበር። ለዚህ ሊተባበርን ሊረዳን ይገባል። ኢትዮጵያ የታሪክ የአርክዕር የአንድነት ብሔረሰቡ ብሔረሰቦቻችን በፍቅር በአንድነት የሚኖሩበት ሀገር ዛሬ መልኩን ለውጦ የማናውቀው እንግዳ ነገር እናያለን። ሃይማኖታችን ይህንን እንግዳ ነገር ያወግዘዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ሳምንት ተወሰነችው በሲሞር መሳዊ ስብሰባ ሁሉንም ብሔረሰቦች ሁሉንም የክልል መሪዎች ለማነጋገር መፍትሄ ለማግኘት የተነሳችበት ወቅት ስለሆነ እግዚአብሔር አምላክ ይርዳን። እስላም አምላክ ሰላምን፣ ፍቅርን፣ አንድነትን ይስጠን። ለታላቁ መሪያችን ለክቡር አብይ አህመድ ሰላምን፣ ፍቅርን፣ አንድነትን ከህዝባቸው ጋር አጎናጽፎ እንዲጠብቅልን እንለምናለን። የሰላም አምላክ ይህን በዚህ አደባባይ ያለውን ይጠብቅልን፣ በሰላም በአንድነት ያስታርቀን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ ሰማይና ምድር ፈጠርክ፣ ከጥንትም እንደነበረው ኢትዮጵያ እጆቿን ለእግዚአብሔር ትዘረጋለች። የሰላም አምላክ የፈጣሪያችን የሆነው እሱ ከእርሱ ዘንድ ብቻ ስላልቻለ እነሆ ዛሬም ኢትዮጵያ ወደ አንተ እጆቿን ትዘረጋለች። መሪዎቻችን በተለይ በዚህ ቅዱስ በሆነ የፍቅር የሰላም የአንድነት ሀሳብ የተነሱትን መሪያችን መሪዎቻችን በሙሉ እግዚአብሔር ሆይ ከአንተ በሆነው ከዚህ ሀሳብ ጋር ጸንተው ለመቆም እንዲችሉ መሰናክሎችና እፋቶቻቸው ሁሉ እግዚአብሔር ሆይ አንተ ልታስወግድልን አሁንም በተከበረው በቅዱስ በልጅ በኢየሱስ ክርስቶስ ስም እንለምንሃለን። እርዳታ አይለያት፣ ዛሬም ነገም ለዘወትርም ኢትዮጵያ እጆቿን ወዳንተ ትዘረጋለች። ሰላም ካንተ ዘንድ ብቻ ነውና ሰላምህን ላክልን። አሜን። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ አሽረፍ አልሙርሰሊን ሰይዲና ሙሐመድን ወዓላ አሊሂ ወአስሓቢሂ አጅማዒን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ከበጀሙ ሙሚቻ ሚኒስቴር ኢትዮጵያ አሲት ሀደ ከናርገንተን ኬሱማ ኬሰኒ ወጂ በገሉ ገመቺተኒ አሲት አርገሙኒ ከንኬሰን ባየኑ ገመቺሴ ረቢ ነጋ እስን ሃጎዱ ብየ ኬንያ ብየ ኢትዮጵያ ረቢ ወጅኒን
saba Itoophiyaa guutuun akka jiru hundinuu wal qixxummaadhaan utuu tokko tokkoon caaliin haqni wal qixxaatee akka wajjin jiraannu rabbii nu haa godhu. Kazii bamaqaqal ahuun baamaariyyaa asaraan kubir atlaayi maseeraachiin zaaree እዚህ በመገኘት በጣም አስደሳች ቀን። ከዚህ በፊት ኢትዮጵያ ማለት አፍረን ነበር። እኛ ከኢትዮጵያ መጣን ማለት በሀገራችን ውስጥ ከዚህ በፊት እንደሚታወቅ ሰው በመስቀል በመደል በማሰር የታወቀ ስለሆነ እኛ ከኢትዮጵያ መጣን ማለት እንፈራለን። ኢትዮጵያ ግን በእስልምና በክርስትና የታወቀች ሀገር ዛሬ እንደሌለ ሆናለች። እኛ መቼም ኢትዮጵያ መለያየት አንችልም። ይህ እንለያ መለያየት አይገባም። አንድ ነው ዛሬ ነገ አንድ ነው። ከዚህ በመቀጠል በእስልምና ሃይማኖት ሰውን ያላመሰገነ አላህን አላመሰገነም ይባላል። ስለዚህ ጠቅላይ ሚኒስትራችን ሀገርና ሀገር በመሳራት የታሰሩትን ከእስር ቤት በማስፈታት ከሀገር ቤት የተባረሩ ወደ ሀገር ቤት በማስመለስ ሃይማኖትና ሃይማኖት በማሰራት የታመሙትን በመጠየቅ ስለዚህ አላህ ይጠምራቸው። አላህ ይጠምራቸው። ኢትዮጵያ እዚህ የመጡትን እነሱን አላህ ይጠምርላቸው። እኔ በእስልምና ሃይማኖት አውሮፓ ወክዬ ስለዚህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዱራን ዱርሴ ከበጀማ ፊጃለታ ያለተማ ምቸ ሚኒስቴር ኢትዮጵያ ዶክተር አብይ አህመድ ከስምቦት ከወሊ በገከረ አውሮፓ ነጋ ሙስተሲንደ ከነቲ አንሴ እስንሌ እመኝ ብያ ኢትዮጵያ ብያ አዳዳራ ዋይን መከሰኒ ሃሌ ሮዳ ደጋውደ ቢፈከናን ወልቅቱማን ወልጃላን በቴና ተርገሙዳን በገለጋ ምስተን ስንንጀችን በቅላደ ሁንዲ ከሰኒ ሊያደቱ ከነዱራ ሞቱማን ኢትዮጵያ ሲያላን ጌታችን ጄቡን ሰብሬ አካቲ ዳርባችሁትን በከቲ በርባችና ከየቱ ሰገሌ ከሰሎን ፉታኒ አከነዋኒ ገርዱ ሰነን ከበጃን ሲንጋ ነጋ ነው ካርቻ ነው ካርቻ ኢማሙ ረማን ነው ካርቻ ኢማን መጫቱ ለማ ነው ካርቻ ኢማ ዋቀ ሸለም ወረደና ዋቀ
የሃይማኖት አባቶቻችን እናመሰግናለን። እድሜና ጤና ይስጥልን። ሁላችሁንም ወደ ማረፊያችሁ ወደ መቀመጫችሁ እንድትሄዱ በክብር ሸኙልን። እያጨበጨባችሁ ክቡራን እንግዶቻችን ያላችሁ ቦታ መስለ ከዚህ በመቀጠል የማርሽ ባንዱ የሰላም መዝሙር ያቀርብልናል። ከሱ ቀጥሎ ደግሞ ሕፃናት እንኳን ደህና መጣችሁ የሚል ዝማሬ በኦሮምኛ ያቀርብልናል። ሁለቱም በተከታታይ እናዳምጣለን። Sehr geehrter Prime Minister Dr. Abiy Ahmed, herzlich willkommen in Frankfurt, eine Delegation der Clown Pipe aus Frankfurt. Und dann የማርሽ ባንዱን እጅግ በጣም አድርገን እናመሰግናለን። የማርሽ ባንዱን እጅግ በጣም አድርገን እናመሰግናለን። እንግዲህ የማርሽ ባንዱ ከሄደ በኋላ እንግዲህ አካባቢ የሚረባ ፕሮግራም ደግሞ የሚሆነው ይህ ፕሮግራማቸው የምትነሱ ደግሞ እንግዲህ ዳቆን ላይ ተጠቃማቸው ያመሰግናለን።
ንግግር አድርገው
የፍራንክፈርት ከንቲባን ንግግር እንዲያደርጉ ይጋብዙልናል። መድረኩን ለሳቸው ይሰጣሉ። ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ በርገርማይስተር ቤከር፣ ክቡር ዶክተር ወርቅነህ ገበየሁ የኢትዮጵያ ውጭ ጉዳይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡር አምባሳደር ኩማ ደመቅሳ በጀርመን የፌዴሪ አምባሳደር፣ ክቡርት የአፍሪካ ኮሚቴ ሰብሳቢ አምባሳደር ብርቱካን አያሌው፣ ክቡራን በአውሮፓ የኢትዮጵያ ሚስዮን መሪዎች፣ ክቡራን የአፍሪካ ኮሚቴ አባላት፣ እንዲሁም ከመላ አውሮፓ አንዱን እንነሳ ነገን እንገንባ በማለት የዛሬው በዓል ለማክበር በመካከላችን የተገኛችሁ ኢትዮጵያውያን ወገኖቼ በራሴና በመላው የጀርመን ነዋሪ ኢትዮጵያዊ ስም እንኳን ወደ ፍራንክፈርት በደህና መጣችሁ። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ውድ ኢትዮጵያውያንና ኢትዮጵያውያን ወገኖቼ፣ ከሁሉ በማስቀደም ይህን የዛሬው በዓል እንደዚህ በአማረ መልኩ ለማክበር እንድንችል የሥራ ጊዜያቸውንና የእረፍት ጊዜያቸውን ሳይቆጥቡ በመሥዋዕት ላዘጋጁት የአስተባባሪና ንዑሳን ኮሚቴ አባላት በሁላችሁም ስም ከልብ የመነጨ ምስጋና ለማቅረብ እወዳለሁ። እንዲሁም ይህን ፕሮግራም ስናዘጋጅ ከጎናችን አለን ብሎ የደገፉንን ባለሀብቶች በተለይም የጂአይዜድና የጂኦን ኢንተርናሽናልን ለማመስገን እወዳለሁ። ክቡር ጠቅላይ ሚኒስትር፣ በዛሬው ዕለት ከሰሜን የኖርዲክ ተራሮች፣ ከደቡብ የሲሲሊያ ሞቃታማ ባህራዎች፣ ከምዕራብ የእንግሊዝ ልዑላን ሰፈሮች እንዲሁም ከምስራቅ ራሽያ ቱንድራ ጫካዎችን አቋርጦ ከእርሶ ጋር ለመገናኘት በፍራንክፈርት ኮሜርስ ባንክ አሬና ከጠዋቱ ሁለት ሰዓት ጀምሮ ተገኝቶ ይህችን ቀን በጉጉት ሲጠብቅ ለቆየው ወገነው የሀገራችንን አቅታዊ ነጻ በመግለጽ ከእኛ ከኢትዮጵያውያን ምን እንደሚጠበቅ ለመመካከር በመካከላችን ስለተገኙ የከበረ ምስጋና እዚህ በተሰበሰበው ኢትዮጵያ ሁሉ ስም ለማመስገን እፈልጋለሁ። ውድ ኢትዮጵያውያን ወገኖችን፣ ይህ በዓላችን እንደዚህ እንዲደምቅ ጀርመን በሚገኙ ሁለት ሚስዮኖቻችን እንዲሁም በመላ አውሮፓ በሚገኙ ሁለት ሚስዮኖች የተከናወኑ ብዙ ተግባራትን መናገር ተገቢ ይሆን ነበር። ነገር ግን ከእኔ ጀምሮ ሁላችንም ዛሬ እዚህ የተሰበሰብን በሙሉ የክቡር ጠቅላይ ሚኒስትራችንን ንግግር ለመስማት በከፍተኛ ጉጉት ላይ ያለን በመሆኑ ንግግሬን እዚህ ላይ ያቁምና በመካከላችን የሚገኙትን የፍራንክፈርት ምክትል ከንቲባ የእንኳን ደህና መጣችሁ መልእክት እንዲያቀርቡ ለመጋበዝ እወዳለሁ። Sehr verehrte Herr Bürgermeister Becker, wir danken Ihnen, dass Sie heute gekommen sind, um mit uns diesen historischen Tag in Frankfurt zu begehen. Ich möchte Sie jetzt bitten, das Wort an die äthiopische Gemeinde zu richten und unseren Ministerpräsidenten Bürgermann willkommen zu heißen. Amesak Gnane. Excellency, PM Minister, Prime Minister Abu Ahmed, I am very pleased and honored to welcome you here in the city of Frankfurt, and I express the official greetings of the city government and the municipal assembly. We are proud to have you here. And even if the temperatures are cold, we say a warm welcome to you. Since you are in office, you have launched and started enormous reforms. Reforms that give hope. Reforms that can give Ethiopia a bright future. And we are proud to have so many Ethiopian people, not only here on this day, but here in our city, here in our region, and here in our country. And it is a great community living here in our city. And when I see the enormous work that you have been done over the past month,
You have brought peace in a process in between Ethiopia and Eritrea. You have formed a government of women and men, and that shows that Ethiopia can be an ideal example for the future of the whole continent of Africa. Africa is facing many, many challenges, but it has at least much more chances. And you are proving, you are giving hope to your people that your country will have a future that it hasn't seen for the past few decades. And when you're speaking about standing together, building the future, that means that you trust in your people. That you trust in your people and your country and in the diaspora. And when I speak about the diaspora, of course I want to say that we are happy and glad to have all of you here. And of course you all contribute to the future of your country. And I also want to encourage people over here, companies in Frankfurt, companies in Europe, companies in Germany, to help to create a better future, to invest in Ethiopia, to support reforms. And when your words that you have spoken already in the United States, that you will address here in Frankfurt, in the center of Europe, to all the Ethiopian people in the country and in Europe, I'm sure that what you already created, a wave of trust, a wave of democracy, a wave of a better future, that this will help your country, it will help the continent of Africa, and our prayers, our wishes, our hope, and our work are with you. And when I say that, I say it in a city with 170 nations living peacefully together, 160 communities from all world religions that prove that society can be powerful, open and wide, and living peacefully together. And that is what I'm wishing you, that is what I'm wishing for your work. And I hope that it will not be the last time for you to come to Frankfurt in your position as Prime Minister of Ethiopia. Let's build a bridge from Frankfurt to Addis Ababa. Let's build a bridge from Germany to Ethiopia. And let's create a better future in a common work, in a partnership. Very glad. Again, thank you very much. And we are happy to have you here. በመቀጠል አንድ ግጥም ወይዘሮ ማትጋ ይቀርባል። ከስዊዘርላንድ ከዛ የስንቅህን ባህላዊ ክዋኔ እና የቴሜቴን ባህላዊ ውዝዋዜ ተመልክተን ወደ ክቡር ጠቅላይ ሚኒስትሩ የንግግር እናልፋለን። ወይዘሮ ማትጋ መጀመሪያ፣ ከዛ የስንቅህን ባህላዊ ክዋኔ፣ ከዛም የቴሜቴን ባህላዊ ውዝዋዜ አይተን ወደ ንግግሩ ነው የምንሄደው። ሁላችንም እስኪ እጅግ ሞቅ የሚያደርገውንና ከሁላችንም አንድ ሆኖ የሚወጣውን ለእርታና ጭብጨባ በመስጠት ቀጣዩን ባህላዊ ክዋኔ የሚያቀርቡትን እንቀበላቸዋለን። መጀመሪያ ግጥም እናዳምጣለን። ከዛ የስንቄ ባህላዊ ክዋኔ ይቀርባል። ከዛም የቴሜቴ ባህላዊ ዝዋዜ ቀርቦ ወደ ንግግሩ እናልፋለን። በቅድሚያ ክቡር ጠቅላይ ሚኒስትር ከልብ አመሰግናለሁ። እንኳን ደህና መጡ። አልሰጋም ስንፈራ ስንቸር እንዳው ስንሸፈር
Thank you.
አስበጠፉቁንና ከዚህ በመቀጠል ክቡር ከንቲባ ተማደምሳ በጀርመን የኢትዮጵያ አምባሳደር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ለተሰበሰበውና ከመላ አውሮፓ ለመጣው ኢትዮጵያዊና ትውልደ ኢትዮጵያዊ ንግግር እንዲያደርጉ እንዲጋብዙልን በአክብሮት እጠይቃለሁ። ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን ሚኒስትሮች፣ ክቡራን አምባሳደሮች፣ የተከበራችሁ የሃይማኖት አባቶች፣ በዚህ ታሪካዊ መድረክ ላይ ለመሳተፍ ከመላ አውሮፓ የመጣችሁ ኢትዮጵያውያንና ኢትዮጵያዊ ወገኖቼ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በአንድነት እንነሳ ነገን እንገንባ በሚል መሪ ቃል በጀርመን ፍራንክፈርት ከተማ በተዘጋጀው በዚህ ታላቅና ታሪካዊ ዝግጅት ላይ ለመሳተፍ በመምጣታችሁ የተሰማኝ ልባዊ ደስታ እየገለጽ እንኳን ደህና መጣችሁ ለማለት እፈልጋለሁ። በመጨረሻም በአጭር ጊዜ ለዚህ ታሪካዊ መድረክ መሳካት ግብርን ያደረጋቸው ከኢትዮጵያና ትውልደ ኢትዮጵያውያን የመላ አውሮፓ አምባሳደሮችና ሰራተኞች እያመሰገን ክቡር የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን እንዲያስተላልፉ በታላቅ አክብሮት እጋብዛለሁ። አመሰግናለሁ። ሀገራችን ኢትዮጵያ እንደ ዛሬው ከኋለኛው ተርታ ተመድባ በችግሯ ከመታወቋ በፊት ከአውሮፓ ሀገራት ጋር ታሪካዊ የሆነ ግንኙነት ነበራት። ከእንግሊዝ ጋር በትምህርት፣ ከፈረንሳይ ጋር በባቡር ሀዲድ፣ ከፖርቱጋል ጋር በጦር ትብብር፣ ከቱርክና ከግሪክ ጋር በንግድ፣ ከስዊድን ጋር በጤናና በአየር ኃይል፣ ከሩሲያና ከሌሎች ምስራቅ አውሮፓ ሀገራት ጋር በተለያዩ ባህላዊና ኢኮኖሚያዊ ትስስር የነበረን ታሪካዊ ተዛምዶ እስከ ዛሬ የቀጠለ የወዳጅነታችን መሠረት ነው። ከጀርመን ጋር ቢሆንም ጠንካራ ትስስር እንዲሁ ነበረን። አምስተኛዋ ግዙፍ የጀርመን ከተማ ፍራንክፈርት የታዋቂው ደራሲ ዮሐን ወልፍጋንግ ቮን ጎተ
ከተማ ናት። በዚህ ታላቅ የጥበብ ሰው ስም የተቋቋመ ስመጥር ኢንስቲትዩት በሀገራችን ከመኖሩ በተጨማሪ የጀርመን የባህል ማዕከልና ትምህርት ቤት መቋቋሙ ጠንካራ ትስስርና ወዳጅነት ስለመኖሩ አንዱ ማሳያ ነው። እንደ አገር ከጀርመን ጋር እንደ አጠቃላይ ደግሞ ከአውሮፓ ጋር ወዳጅነት ብቻ ሳይሆን ተመሳስሎም አለን። እንደምታውቁት ለእኛ የቅርብ ጊዜ ሁኔታ በሆነው ጦርነትና ግጭት ውስጥ ያላለፈ የአውሮፓ ሀገር የለም። ለምሳሌ ያህል በሁለተኛው ዓለም ጦርነት በእጅጉ ከተጎዱት የአውሮፓ ከተሞች መካከል አንዷ ፍራንክፈርት ናት። ብዙ ሕዝብ አልቆባታል። መኖሪያ ቤቶቿ የሙታን መንደሮች መስለው ነበር። አያሌ የንግድና የገበያ ስፍራዎቿ ወደ ፍርስራሽነት ተቀይረዋል። ከመካከለኛው ዘመን ጀምሮ ታዋቂ የነበረውና በወቅቱ ከጀርመን በታላቅነቱ ተወዳዳሪ የሌለው ዋናው የንግድ መናኸሪያ ወድሟል። ሆኖም ግን የማይበገሩትና ለችግር የማይረቱት ፍራንክፈርቶች ከተማቸውን እንደገና ገንብተው የአውሮፓ የፋይናንስ ማዕከል ለማድረግ 40 ዓመት እንኳን አልፈጀባቸውም። ይህ ለእኛ ለኢትዮጵያውያን ትልቅ ትምህርት ነው። 20 ዓመታት ባልሞላ ጊዜ ውስጥ የዓለማችን ታላላቅ ጦርነቶች የማስተናገድ ክፉ ዕጣ ፈንታ በላያቸው ላይ የተጫነባቸው አውሮፓውያን በሚሊዮን የሚቆጠሩ ሕዝቦቻቸውን አጥተዋል። ለዘመናት የተገነባ ታሪካቸው አመድ ሆኗል። የልዩነት ግንብ በመካከላቸው ተገንብቶ ቆይቷል። በዘመኑ አውሮፓውያን እንኳንስ ለሌሎች ሕዝቦች መጠጊያ ሊሆኑ ይቅርና በገዛ አገራቸው ተስፋ ቆርጠው ስደት የመረጡ ዜጎች ቁጥር ቀላል አልነበረም። ያ ሁሉ አበሳ የመጣው በጥቂቶች ከሕዝብ ፍላጎት ይልቅ በግል ጥቅማቸው በታወሩ መሪዎችና የእኛ ዘር ከሁሉም ይበልጣል ባይ ደመሳውያን ቅዠት መሆኑን በጸጸት የሚታወስ ክፉ የጦርነት ራሳ ነው። የዚህ አሰቃቂ ጥፋት የፍጻሜ ትርፉ ድህነት፣ ጉስቁልና፣ ስደት፣ ወረርሽኝና እልቂት ብቻ ነበር። ሆኖም ግን ጠንካሮች አውሮፓውያን ከአንደኛውና ከሁለተኛው የዓለም ጦርነት እጅግ በፈጠነ ጊዜ አገግመው ዛሬ ላይ እናንተን ጨምሮ ከመላው ዓለም ሚሊዮኖች እስከ ማስጠለል ደርሰዋል። እርስ በርስ መሸናነፍን ትተው ዓለምን ማሸነፍ ችለዋል። ይህንን ያሳኩበት አጋጣሚ አይደለም። ወገባቸውን አስረው ተስፋ መቁረጥን አባረው የደረሰባቸውን መከራ ሁሉ ለነገ ሲሉ ታግሰው ለሀገራቸው አንድ ሆነው በትጋት ስለሰሩ ብቻ ነው። በዚህ ቦታ በፊታችሁ ስቆም ሀገራችን በኢኮኖሚ በልጽጋ፣ ሰላማችን ሙሉ በሙሉ ተሟልቶ፣ ግጭት ጠፍቶ፣ ዴሞክራሲ ጎልብቶ፣ ሰብአዊ መብት በላቀ ሁኔታ ተከብሮ ቢሆን ምንኛ ደስ ባለኝ ነበር። ግን አይደለም። አሁን በእጃችን ያሉ ሁለት ነገሮች ናቸው፣ ነፃነትና ተስፋ። እነዚህን ሁለቱ ይዘን በትብብርና በአንድነት ከሰራ የምንሻት ኢትዮጵያን ከመፍጠር የሚያግደን ኃይል አይኖርም። ከጦርነቱ ማግስት አውሮፓውያን ከመለያየት ይልቅ አንድነትን፣ ከመገፈታተር ይልቅ ትብብርን የመረጡት ጥቅሙ ስለገባቸው ነው። ሕዝቡ ጦርነትን አምርሮ ቢጠላ ገፈት ቀማሽ ሆኖ ስላየው ነው። ዘረኝነትና
የበላይነት አባዜ አምርሮ የተዋጋው ካደረሰበት ውድመትና ጥፋት ስለተረዳ ነው። ይህ እንደ ሀገርና እንደ ሕዝብ ለእኛ ለኢትዮጵያውያን የሚሰጠን ትምህርት ከፍተኛ ነው። በኢትዮጵያ የፖለቲካ ባህል ውስጥ ብዙዎች የለውጥ ጅማሮች በመሳሪያና በአመፅ ተጀምረው በማሸነፍና በመሸነፍ በማሳደድና በመሰደድ የተደመደሙ መሆናቸው ለሁላችን ግልጽ ነው። አዲስ የሰላምና የእርቅ ምዕራፍ ከመሆን ይልቅ የሌላ ዙር ውጊያና አመፅ መጀመሪያ የሆነበት አጋጣሚ ብዙ እንደነበር የትናንት ታሪካችን ምስክር ነው። አሁን ያላየነውን የምናይበት ያልሞከርነውን የምንሞክርበት ዘመን ነው። ምቾታችንን ተውት አድርገን መከራዎቻችንን ታክሰን ጥርሳችንን ነቅሰን የምንሰራበት ለሀገራችን በተባበረ ክንድ የምንተጋበት ወቅት ነው። በየጎራው ያሉ ኃይሎች አሸናፊ የሚሆኑበትን የፖለቲካ ባህል ከአውሮፓ ተምረን እንደ አገር አሸናፊ የሚሆኑበትን መንገድ መያዝ አለብን፣ ይገባናል። የተከበራችሁ ወገኖቼ ሆይ ከዚህ ሆናችሁ ስለ አገራችሁ ስትሰሙ በአንድ በኩል ትደሰታላችሁ፣ በሌላ በኩል ደግሞ ትከፋላችሁ። አንዳንድ ጊዜ ተስፋ ታደርጋላችሁ፣ ሌላ ጊዜ ደግሞ ተስፋ ትቆርጣላችሁ። ግን እርግጠኛ መሆን ያለባችሁ አንድ ነገር ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ኢትዮጵያዊነትን ከቃላት በዘለለና በስሜት በተሻገረ መልኩ በሥራ የምናይበት ዘመን ላይ ስለሆነ ለጊዜው የማይጠቅመውን ትተን የሚያስፈልገን አጥብቀን መያዝ ይኖርብናል። ወደድንም ጠላንም እንደ ሀገር ልንሸሻቸው የማንችላቸው ሦስት መሠረታዊ የጊዜ ማዕዘኖች መካከል ላይ እንገኛለን። ከትናንት ስህተቶቻችን የምናስተካክለው ዛሬ ተከል ልንሰራው የሚገባ
ለነገ ደግሞ የምንገነባው ሁነኛ መሠረት አለ። እነዚህን ሦስቱን አጣጥመን ለመሄድ በምናደርገው ትግል አንዳንድ ጊዜ ወደ አንዱ መጎታችን አይቀሬ ነው። ከትናንት አያሌ መልካም ነገሮችን እንደወረስን ሁሉ ብዙ መስተካከል ያለባቸው ነገሮችን ወርሰናል። ፍትህን፣ የሰብአዊ መብት አያያዝን፣ ፍትሐዊ የሀብት ክፍፍልን፣ የዳበረ የሥራ ባህልን፣ በሕግና በሥርዓት መኖርን፣ ሐሳብን በነፃነት መግለጥን፣ ረሃብና ድህነትን ማስወገድን በተመለከተ ገና ብዙ የሚቀሩን ሥራዎች አሉ። እነዚህን የምናሳቸው በማንመልሰውና በማንቀይረው ትናንትና ላይ የተጨቃጨቅን ወርቅ ብላችንን እና ጊዜያችንን በማባከን ወይም ጥቂቶች በሚያዘጋጁልን አጀንዳዎች በመተራመስ ሳይሆን ልቦናችንን የሚያውቀውን በጎ ሐሳብ ወደ ተግባር በመቀየር ብቻ ሊሆን ይገባል። ጊዜውን መጣያ እንዳጣሰው በማኅበራዊ ሚዲያ ላይ ተቅደን ውድ እውቀታችንንና ጉልበታችንን በማፍሰስ ሳይሆን ትርጉም ያለው ሥራ ላይ መሰማራት ጭምር ሊሆን ይገባል። ጨለማውን ለመክፈፍ ሻማ ማብራት እንጂ የጨለማውን ክብደትና ጽልመት መስበክ መፍትሄ አይሆንም። እኔ ለሀገሬ ምን ሠራው በማለት እንጂ እነገሌ አገሬ ጉድ ሠሯ እያል ማዕት ብናወራ ጸብ የሚል ነገር ለኢትዮጵያ ይህንን ማድረግ ካልቻል ለሀገራችን ያለን ጥልቅ ፍቅር በግብር የሚገለጸው እምኑ ላይ ነው? ክቡራትና ክቡራን፣ ፍትሕና ዲሞክራሲ ስለተፈለጉ ብቻ አይገኙ። በሰላማዊ ሰልፍና በማኅበራዊ ሚዲያ ዘመቻ ጠዋት ተዘርተው ማታ የሚያፈሩ ዛፎችም አይደሉም። እነርሱን የሚያበቅሉ አብቅለውን ማሳደግ የሚችሉ ተቋማትን ይፈልጋሉ። እነዚህ ተቋማት ባልተገነቡበት ተገንብተውን ባልዳበሩበት ሁኔታ የምንመኘውን ፍትሕና ዴሞክራሲ ሳይሆን የጠላነውንና የሸሸነውን ሥርዓት አልበኝነትና አፋኝነት አጭደን ምርቱን ማጠፋችን አይቀርም። እህሉን ስለፈለግነውና ስለዘራነው ብቻ አይበቅም። መሬቱ እህሉን ለማብቀል የሚችል ሰብሎ ተገቢው እንክብካቤ የሚደረግለት ከሆነ ብቻ ነው። ዛሬ ቡቃያ ሆኖ የሚያጓጓን የለውጥ ሰብል ነገ ሁላችን ስንመኝ የኖርነው የስልጣኔና የብልጽግና ነዶ ሊያሳቅፈን የሚችለው ተደምረን ከተን ስንሰራ ብቻ መሆኑን ላፍታ መዘንጋት። አሁን ኢትዮጵያ ውስጥ እየተተከለ ያለው አዲስ የለውጥ እርምጃ አቅጣጫውን በዚሁ የሚመራ ይሆናል። ፍትሕና ዲሞክራሲ ሊሸከሙ፣ ሊያሳልጡ፣ ሊያሰፍኑና ሊያከብሩ የሚችሉ ተቋማት በመገንባት ላይ እንገኛለን። በተጓዳኝም የተቋማቱ የሚመጥን አመለካከት ያላቸው ባለሙያዎችና ቢሮክራቶች መምረጥ፣ ማሰልጠንና መመደብ የሳንቲሙ ሌላኛው ገጽታ ነው። ውጤታማነትና ቅልጣፌን የሚያረጋግጥ ተደርጎ ሰሞኑን ያዋቀርነው አዲስ ካቢኔ ከዚሁ ዓላማና ግብ የመነጨ በመሆኑ ለአፍሪካና ለተቀረው ዓለም ምሳሌ የሚሆን ሥራ ለመሥራት ኢትዮጵያና ሕዝቦቿን እንደሚያኮራ ተስፋ አደርጋለሁ። ምርጫ ቦርድ ነፃ፣ ተአማኒና ገለልተኛ እንዲሆን ለማድረግ የሕግና የመዋቅር ማሻሻያ በመሥራት ላይ እንገኛለን። የጸጥታና ደህንነት ተቋማት በሰለጠነ መንገድ ዜጎችን
የዜጎችን መብትና ክብር ጠብቀው የሚፈለግባቸውን ሥራ እንዲሰሩ ጠንካራ ሪፎርም በማካሄድ ላይ እንገኛለን። በመከላከያችን በሁሉም መልኩ ኢትዮጵያን የሚወክልና የሚመስል የዘመነና ከማንኛውም አይነት ጥቃት ሀገሪቱን ጠብቅ በሚችልበት ቁመና ላይ እንዲገኝ በእኛ ብቻ ሳይሆን ከወዳጅ ሀገራት ጋር በጥምረት በመስራት ላይ እንገኛለን። የፍትህ ተቋማት ለዜጎች መብት መከበር የሚሰሩ በገለልተኝነት በሕግ የበላይነትና በሕሊናቸው ልዕልና ብቻ እንዲዳኙ በሕዝቡም ዘንድ የሚከበሩና የሚታፈሩ ተቋማት እንዲሆኑ ማድረግ የዚህ ዓመት አንዱና ዋነኛው ሥራችን ይሆናል። በቅርቡ ተከታታይ እርምጃዎችን በፍትህ ዘርፉ ላይ እንወስዳለን። በካቢኔዎቻችን ያያችሁትን የተስተካከለ የፆታ ስብጥር በፍትህ ሥርዓቱን የምንደግመው ይሆናል። የትምህርት ሂደቱን የተሻለና ዓለም አቀፍ ተወዳዳሪ እንዲሆን ለማስቻል ፍኖተ ካርታ ተዘጋጅቶ በሚመለከታቸው አካላት ዝርዝር ውይይት እየተደረገበት ሲሆን የትምህርት ጥራት ማሻሻል ጉልህ ሚና እንደሚጫወት ይታመናል። የትናንቱን ዝንፈት ከመጠገንና በጠንካራ መሠረት ላይ ከማነጽ ጎን ለጎን የዛሬውን ግንባታ ከስር ከስሩ እንዲፋጠን አሁን ላለው ትውልድ ሥራ መፍጠር፣ ኢኮኖሚ በሚገባ እንዲያንሰራራ ማድረግ፣ የኑሮ ውድነትን መቋቋም፣ በተለያዩ የአገሪቱ አካባቢዎች የሚፈጠሩ ግጭቶችን ማብረድና እንዳይከሰቱ ማድረግ፣ የውጭ ግንኙነታችን ውጤታማ ማድረግ ለነገ ፋታ የማይሰጡን ተግባራት መሆናቸው ቀን ከሌት ሰባቱን ቀን በመስራት የሕዝባችንን ፍላጎት ለማርካት ዳግም የምንተጋ መሆኑን ላረጋግጥላችሁ እፈልጋለሁ። ለነገው ትውልድ የምትሆን ኢትዮጵያን መገንባት ደግሞ ከፊታችን የተዘረጋና የሁላችን ጥረት የሚጠይቅ መሆኑን ለአፍታም ልንዘነጋ አይገባም። ውድ የአገሬ ልጆች፣ በሦስት ግንባር ከከፈትነው ጦርነት ጋር የምናደርገው ትግል መደምደሚያው በድል እንደሚጠናቀቅ በፍጹም አልጠራጠርም፣ እናንተም እንዳትጠራጠሩ። በዚሁ በጀርመን የደቡብ ኮሪያው ፕሬዝዳንት የነበሩት ጀነራል ፓርክ በነርስነትና በማዕድን ቁፋሮ ሥራ ተሰማርተው ቢኖሩ የነበሩ የዲያስፖራ ዜጎቻቸውን ደሞዝ በማስያዝና በመጠቀም አገራቸውን ከተመጽዋችነት አሻግረው ታላቅ አገር ማድረጋቸው ይታወሳል። ዛሬ በአውሮፓ ለምትገኙ ኢትዮጵያውያን ደሞዛችሁን አስይዛችሁን ልትበደሩልን ሳይሆን በቀን ከአንድ ማኪያቶ $1 እንድትሰጡን በትህትና በድጋሚ ለምናችሁ ተገኝተናል። የእኛ ትውልድ የምታኮራና አንጸባራቂ የሆነች ኢትዮጵያን መገንባት ግዙፍ ኃላፊነት ከፊታችን ተዘርግቷል። ምናልባትም የሚነሳው ቁልፍ ጥያቄ ይህንን ማድረግ ይቻላል ወይ የሚል ነው። ያለ ጥርጥር አዎ ይቻላል ነው መልሱ። ምክንያቱም ኢትዮጵያን ያህል ታላቅ አገር ባለ ክቡር ታሪክ የጠቢባንና የሊቃውንት መፍለቂያ ምድርን የማይበገርና የማይናወጥ ሕዝብ ይዞ መሸነፍ የማይታሰብ ጉዳይ በመሆኑ ነው። የተባበርንና አንድ ጦርን
በትንሾች ጉዳዮች ላይ የተጣዱ ክፍቶቻችንን ወደ ታላላቆች ቁም ነገሮች መልሰን ትልቁን ስዕል ላይ ካተኮርን ዛሬን ለነገ ስንል ችለን ለሁላችንም የምትሆን ሀገር ለመገንባት ከቆረጥን፣ ጉልበታችንን በማይረቡ ነገሮች ላይ ካላፈሰስን፣ ምንጮችን ጅረቶች፣ ጅረቶችን ደግሞ ወንዞች፣ ወንዞቹንም ባሕሮች ለማድረግ ቆፍጠን ብለን ከሠራን ብላችን ሩቅ አይሆንም፣ ይቻላል። የድል ነጋሪትም በዓለም ላይ ይጎሰማል። የተከበራችሁ የሀገሬ አምባሳደሮች፣ እኔ ዛሬ እዚህ የቆምኩት እናንተ በአውሮፓ የኢትዮጵያ አምባሳደሮች እንደሆናችሁ ከልቤ ስለማምንና በኮሪያው ስለ ተዋርኩም ጭምር በመሆኑ ይህን የሚያክል አምባሳደር ያለው መንግሥት በዲፕሎማሲ በኢኮኖሚና ፍልጡን ዲሞክራሲን በማምጣት እንደሚሳካለት ለአፍታም አልጠራጠርም። የሀገራችሁ ነገር ስለሚያሳስባችሁ ቀን በሥራ ብትደክሙም ሌሊቱን በሐሳብ ተጉዛችሁ ስለ ሀገራችሁ ስትብሰለሰሉና ላይታች ስትሉ እንደምታድሩ በሚገባ አውቃለሁ። እዚህ ማስናችሁ የምታገኙትን አገር ቤት ያለው ዘመዳችሁ እኩል ተካፋይና የበዛችሁ ተጠቃሚ መሆኑን ድንቅ ነው። ለራሳችሁ በክራይ ቤት እየኖራችሁ የወላጆቻችሁን ቤት ትሰራላችሁ። እናንተ ለመማር ያላችሁን እድል አሳልፋችሁ ቀን ከሌት ሊለፋችሁ ታናናሾቻችሁን ታስተምራላችሁ። ይህንን ሁሉ የምታደርጉት በእርግጥ አገራችንን ስለምትወዱና ስለሚገባትን ጭምር ነው። ኢትዮጵያውያን ከአውሮፓ ጋር ያላቸው ትውውቅ 500 ዓመታት በላይ ዕድሜ አስቆጠሩን የታሪክ ድርሳናት ይመሰክራሉ። በዚህ ዕድሜ ውስጥ ኢትዮጵያውያን በተደራጀና በአሰራር በተደገፈ መልኩም ባይሆን ለሀገራቸው የሚሆን ብዙ ነገር እየቀሰሙ በነጠላና በቡድን በመሆን ወደ ሀገራቸው ተመልሰዋል። እናንተም እንደ እነርሱ ለሀገራችሁ የሚበጀውን ሥራ ሁሉ ለመሥራት መትጋት ይኖርባችኋል። ዕውቀትን አሻግሩ፣ ለሀገራችሁ የገቢ ምንጭ ፍጠሩ፣ አዳዲስ አሰራሮችን አምጡ። እንዲሆን የምትመኙትን በጥልቀት መረዳት ጨብጣችሁ ወደ አገራችሁና ተግባራዊ አድርጉ። ከማንም አትጠብቁ፣ ኢትዮጵያ የእናንተ ናትና። ማንም ቢሆን የእናትና የአባትን ቤት በማገዝ እንጂ በማማረር ለውጥ አምጥቶ አያውቅም። ኢትዮጵያም ይህንኑ ትፈልጋለች። ማን ለማን ቅሬታ ያቀርባል? ሁላችንም እኛው ነን። ማን ማንን ያማርራል? ሁላችንም እኛው ነን። ማን ለማን ሥራውን ይተዋል? ሁላችንም እኛው ነን። አንድ ቤተሰቦች ነን። ኦሮሞ፣ አማራው፣ ሶማሌው፣ ሲዳማው፣ ጉራጌው በሚል የምንለያይ ሳይሆን እንደ ኢትዮጵያ እንደ አንድ ቤተሰብ አንድ ሆነን ሀገራችንን አፍሪካን ለማፍራት ከምን ጊዜውም በላይ የአንድነት መዝሙር እያዘመርን ወደፊት መጓዝ ከሁላችን ይጠበቃል። አምባሳደሮቼ ሆይ፣ አሁን በአውሮፓ ቅዝቃዜው እየጀመረ ነው። ከክፍለ ዘመናት በፊት በድፍን አውሮፓ በቅዝቃዜው ጦስ ብዙ ሕዝብ ያልቅ ነበር።
የህልውና ጉዳይ ነውና በችግሩ ከመረታት ይልቅ ችግሩን ወደ ብልሃት መራቸው። የበረዶውን ወቅት በማሞቂያና በበረዶ መጥረጊያ የሚያልፉበትን ብልሃት ቀየሱ። የሐሩርን ግለት ለማብረድ የአየር ማቀዝቀዣን ፈለሰፉ። በችግር መቆዘምና ማማረር ሳይሆን ችግር እንደ እድገት መሰላልና ድልድይ በማየት ጉዞን በፍጥነት ወደ ላይና ወደፊት ማድረግ ይበጃል ይገባል። ስለዚህ አንድ ሆነን ዛሬ እንነሳ። የምንተኛበት ሳይሆን የምንነቃበት፣ የምንከፋፈልበት ሳይሆን ያለንንና የሆነውን ሁሉ በአንድነት አጣምረን የምንነሳበት ጊዜ ላይ እንገኛለን። ትናንት ከእኛ ውጭ ነው። ቆርጠን ከተነሳንና ከተጠቀምንበት ያለንን ያለነውን ዛሬ ላይ ነው። የማግለል ሳይሆን የማቀፍ፣ የመንቀፍ ሳይሆን የማበረታታት፣ ሁሉን ለኔ የሚል ሳይሆን የመተሳሰብ ባህልን ከፈጠሩ ደግሞ ገና ያልተነካው ነገር አንጡር ሀብትና ወርቃማ እድል ሆኖ ከፊታችን ይጠብቀናል። ዛሬ ላይ በርተን በመስራት የነገን የሰለጠነ ማህበረሰብ፣ የበለጸገች ውብ ኢትዮጵያን አብረን እንገንባ። ከአስር ዓመት በኋላ ችግሮቿን ሁሉ ትዝታ ያደረገች የማትፈርስ የማትቀለበስና ወደ ኋላ የማትመለስ ለሁላችንም የምትበቃ ለሌሎች የምትተርፍ የአፍሪካ ኩራት የዓለም ፈርጥ የሆነች ኢትዮጵያን አያለሁ። ተስፋ አደርጋለሁ። በስደትና በተለያዩ ምክንያቶች ሀገርና ቀያቸውን ጥለው በየሰው ሀገር የተበተኑ ሕዝቦቿ በሀገራቸው በፈቀዱበት ቦታና መንገድ በፍቅርና በመልካም ጉርብትና በሀገራቸው ዘና ብሎ የሚኖሩበት ጊዜ ሩቅ አይሆንም። ተስፋ አደርጋለሁ የኢትዮጵያ ወጣቶች አውሮፓ መጥተው ለማግኘት ለሚያልሙት ያልተረጋገጠ ቀቢጠ ተስፋ፣ የሳህራን በረሃ አቋርጠው የሜዲትራንያን ባህር ከፍለው የሚነግዱበት ዘመን ለአንዴና ለመጨረሻ ጊዜ ያከትማል። ፍሰቱ ወደ አውሮፓ መሆኑ ቀርቶ ወደም የኢትዮጵያ ይቀለበሳል። ልጆቻችን ወደ አውሮፓ ለጉብኝት እንጂ ለስደት የሚመጡበት ጊዜ ያበቃል። ተስፋ አደርጋለሁ ዛሬ በመረጥነው በጎ ጎዳናና በፈጸምነው ሰናይ ምግባር ልጆቻችንም በክብር ስማችንም እንደሚያነሱ አምናለሁ። ተስፋ አደርጋለሁ ይሄ ሁሉ ውጣ ውረድ አልፎ በአዲስ አበባ ጎዳናዎች በእግራችን እየተራመድን የዛሬዋን ቀን በደስታ አስታውሰን እንኳንም ለዚህ ታላቅ አገር ደከምን ብለን ደስ የሚለን ቀን ይመጣል። ተስፋ አደርጋለሁ ሁላችንም ወደ ልቡናችን ተመልሰን የትናንቱን በእርቅና በይቅርታ ዘግተን የነገውን በተስፋና በፍቅር ሰንቀን የምንኮራበትን ልዩ ሀገር እንገነባለን። ተስፋ አደርጋለሁ ደግሞም አምናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ።
ገለቶማ አመሰግናለሁ። ዳንኪን ደንጌ ኢሻ ዳንክ እኔን Yeah.